مافيا بيرد. مافيا بيرد يلواتال الفرنجوش. مافيا يميلون سيامي باماريناتنا غارو هبرة السب زند انبزام سلم ما يتاوك ترغومو يمي قرار بكار سفل لكويو ونون جنال تساكا لينيم اندان تن كتمكشاكو هشباري وف بلوات ان يجن مافيا يميلون التكامالو ከዚህ እንደተማረችው ባላውቅም የምትገዛበት ህግ አራዊት የሳይንቲስቶችን ቀልብ ስዋል ባረቀኩላችሁ ህግ አራዊት ደንብ መሰረት ወይ ልጆችን ታሳድጋላችሁ ወይ ተጠፋላችሁ ነው ለለፍቶ አደር ወፎች የሰጠቻቸው ምርጫ አይጨምርም አይቀንስም ማፊያ ወፍ ምንም ዝምድና የሌላቸው የወፍ ዝርያዎች ጥረውና ግረው በሰሩት ጎጆ ውስጥ እንቁላል በመጣ ጫጩቶቿን እንዲያሳድጉ የምትታስገድድ መሆኑን በሳይንሳዊ ጥናት ተረጋግጧል ባለሱቆች በሰፈራቸው ለሚያስቸግሩ አንዳንድ ወረበሎች የኪስ ገንዘብ ካልሰጡ በንብረታቸው ላይ አደጋ ለመጣል ዛቻ እንደሚያስፈራራቸው ሁሉ ማፊያ ወፍ ጫጩቶቿን መንከባከብ ችላ የሚሉ ወፎችን በመብራት ያፈላለገች በልጆቻቸው ላይ አደጋ በመጣል እንደምትበቀል ጥናቱ ይጠቁማል ጎጆ ሰርተው ጫጩቶቻቸውን ለማሳደግ ደፋቀና የሚሉት ይወፍ ዝርያዎች ለምን የማፊያ ወፏን ጫጩቶች አብሮ ለማሳደግ እንበላ አመጻ እንደሚስማሙ ሳይፈታ የቆየን ቆቅልሽ ነበር እስካሁን ሲታመንበት የነበረው መሰረታዊ ሐሳብ ማፊያ ወፍ እንቁላሏን ሌሎች በሰሩት ጎጆ ከጣለች በኋላ ዞር ብላ አታየውም የሚለው ነበር ይሄንን በወፎች ዓለም የሚታይ ጭቆና ለመግለጽ ተመራማሪዎች ሲሰጡት የቆዩት መላምት ማፊያ ወፍ በጎጆ አካባቢ ከታየች ባሳዳጊ ወፎች ላይ ጥርጣሬን ሊፈጥር ስለሚችል አታደርገውም ይህም ያልጠረጠሩት እናቶች መጤውን እንቁላል ከራሳቸው ጋር በማምታታት አብረው ይፈለፍሉታል የሚላመክኑ ነበር የዚህ አይነት አስተሳሰብ ታዲያ ያልወለዱትን እንዲያሳድጉ ኃላፊነት የተጣለባቸው ወፎች ይህን የመሰለ አስከፊ ብዝበዛ አሜን ብለው እንዴት ተቀበሉ ለሚለው ጥያቄ የማሻማ መልስ ለመስጠት ወገቤን ሲል ቆይቷል በቅርብ ጊዜ የተደረገው ጥናት ያተኮረው ራሷ ላይ ቡናማ ቀለም ያላት የማፊያ ወፍ ዝርያ ላይ ነው ሴቷ ማፊያ ሌሎች ጎጆ ውስጥ እንቁላሏን በመጣል እዚህ ጉዳዩ የማይመለከታቸው ወፎች እንቁላሉን ከራሳቸው ጋር የመፈልፈል ብሎም ጫጩቶቹን ባፋቸው ያጎረሱ የማሳደግ ኃላፊነት በግድ ተጥልባቸዋል። ይህ ቃል ተፈጸመ። በማፊያ ወፍ የብቀላ አርምጃ የፈረደባቸው ወፎች ጎጆአቸው ከነጫጩቶቹ ይወድማል። ያጥፍተ ጥፋ ፍልስፍና ተከተለች ማለት ነው። እዚህ አሜሪካ የሚገኙ የማፊያ ወፍ ዝርያዎች እንቁላል ለመጣል የሚወስድባቸው ጊዜ ከጥቂት ሰከንዶች አይበልጥም። እነዚህ ወፎች ልጆቻቸውን ለማሳደግ ይስነፉ እንጂ እናቶች እንቁላላቸውን የትኛው ጎጆ ውስጥ እንደጣሉ በወፍ ቋንቋ በጥንቃቄ መዝግበው ይይዛሉ። እነዚህ ያልጣሉትን እንቁላል እንዲቀፈቅፉ የተፈረደባቸው ወፎች በንዴት ከጎጆአቸው አውጥተው እንዳይፈጠፍጡት በአይነ ቁራኛ ይጠብቋቸዋል። እንደ ጥናቱ ዘገባ ከሆነ እንቁላላቸው ከተሰበረባቸው ማፊያ ወፎች የበቀል እርምጃ ለመውሰድ እንደ የሎስ ፈጣን ናቸው። የማን ቤት ጠፍቶ የማን ሊበጅ የሚለውን ቢል በመከተል የባላንጣቸውን እንቁላል በመስቆራቸው በመቸክቸክ ወይም መሬት ላይ በመከስከስና በማፍረጥ ያልተፈለፈሉ ጫጩቶቻቸው እንደሚበቀላሉ ይህም ማለት አንበዘበዝም ብለው ያጎረመረሙ ወፎች ከተገኙ የወላድ መካን ያደርጓቸውና ለሌሎች መቀጣጫ ይሆናሉ ያልወለዱትን የሚያሳድጉት ወፎች ይህን ጥገኛ ስርዓት ሊቀበሉት የቻሉት በጎጆአቸው ላይ ሊከተል የሚችለውን ጥፋት በመፍራት ነው የሚለውን መላምት ተመራማሪዎች የማፊያ ወፍ እንቁላሎችን እየመረጠች ስታፈርጥ ወይም ስትወረውር በአይናቸው ብሌን አላዩትም። እንቁላሉ ተመርጦ የተሰበረው በተመራማሪዎች አማካይነት ነው። ከጥቂት ቀናት በኋላ ተመልሰው በጥናቱ የተካተቱትን ጎጆዎች ሲፈትሹ
አብዛኞቹ እንቁላሎች ተሰባብረው በመገኘታቸው ይህን አይነት እኩይ ተግባር ልትፈጽም የምትችለው በቀላን ኑሮ የብላ የገፋችበት የማፊያ ወፍ ናት የሚል መደምደሚያ ላይ ተደርሷል። ይችን ወፍ ማፊያ ብሎ መሰየም ቢያንሳት እንጂ ይበዛባታል ትላላችሁ? ቸር ይግጠመን።